በኢትዮጵያ እግር ኳስ በርካታ ደጋፊዎች ካሏቸው ተጫዋቾች መካከል የኢትዮጵያ ቡናው ዳዊት ስቴፋኖስ ይጠቀሳል። ዳዊት ስቴፋኖስን የቡና ደጋፊዎች በብሔራዊ ቡድን መለያ ለማየት ቢጓጉም አሁንም ዳግም እርሱም ሆነ ደጋፊዎች የሚመኙትን እንዳያዩ አድርጓቸዋል ጉዳት። ዳዊት ኢትዮጵያ በቀጣይ ላለባት የአፍሪካ ዋንጫ ማጣሪያ ጨዋታዎች አይሰለፍም፣ ከብሔራዊ ቡድኑ በጉዳት ምክንያት ተቀንሷልና። ለቡና ደጋፊዎች ግን ከአንድ ወር በኋላ ወደ ሜዳ መለሳለሁ ብሏል ዳዊት በድሬቲዮብ። ዳዊት ስቴፋኖስ ከድሬቲዮብ ጋር ያደረገውን ቆይታ እንድትከታተሉ እንጋብዛለን። ጠናስተለኝ ውድ የድሬቲዮብ ድረገጽ ተከታታዮች፣ ዳዊት ስቴፋኖስ ነኝ። ከኢትዮጵያ ቡና ስፖርት ክለብ አብራችሁ ቆዩ። ኢትዮጵያ ቡናችን ዳዊት ስቴፋኖስ በጣም ከልብ እናመሰግናለን። ያው ማለት ጉዳት ላይ ነበርኩኝ በቅርቡ፣ ከጉዳቴ አግግሜ ነበረ። ነገር ግን ያው ቀጥታ ወደ ከባድ ትሬኒንግ በመግባቴ ትንሽ አገርሽቶብኛል ጉዳቱ። ስለዚህ ያው ሙሉ ለሙሉ ጤነኛ አይደለሁም፣ ሙሉ ለሙሉ በሽተኛም አይደለሁም። ምንድነው ጉዳት? ሀምስትሪንግ ይባላል። እነዚህ ነገሮች አሉ። ምንድነው ጉዳት? የኔ እቺ አችለ ቴንድል የምትባላለች ቋንጃ የሚባለው ማለት ነው። እሱ ላይ ነው እንትን የሚለኝ። በተለምዶ አትሌቶች ላይ ያለ እንትን ነው። ሀይሌ ላይ ነው የምናውቀው ይሄንን። በእነሱ ላይ ነው የሚቀጠቅጥ ነገር ላይ ብዙ ጊዜ እንትን የምትል ከሆነ ኮንፈርት የሌላቸው ነገሮች የምትጠቀም ከሆነ ያው ይሄ ነገር ያጋጥመሃል። ና እሱ ለነው ቫኒስትሮይ ጋር አስቤያለሁ። በደስታ አልሞከርኩም። ያው እኛ ሀገር ግን አሉ የሚባሉ ዶክተሮች በዚህ ጉዳይ ላይ እንትን እውቀቱ ያላቸው ሰዎችን ያው ለማማከር እየሞከርኩ ነው። ከእነሱ ጋር ግንኙነት ፈጥሬ ያለው እንግዲህ ከእግዚአብሔር ጋር በቅርቡ እንትን አለ። ስለዚህ ጉዳት ግን ለአዲሱ ውድድር ዘመን ለቡና አዲሱ ውድድር ዘመን ስጋት ይፈጥራል ወይስ እንዴት ነው? አይፈጥርም። ያው የተሰጠኝ ጊዜ ከዚህ በኋላ የአንድ ወርና አንድ ወር ከ15 ቀን ነው። በዛ ውስጥ ኮምፕሊትሊ እንደምድን ነው የተነገረኝ። እንግዲህ ፈጣሪ ከተጨመረበት በዚህ ጊዜ ውስጥ ደግሞ ዳዊት ቡና ያደግበት ክለብ አይደለም፣ አዲስ የተቀላቀለው ክለብ ግን በቡና ክለብ ውስጥ ግን ከመጡ ዝነኛ ከሆኑ በደጋፊዎች በጣም ከሚወደዱ ተጫዋቾች መካከል ግን አንዱ መሆን ከቡና ክለብ ጋር እንዲያዋድዳቸው ነገር ነው እንትን ነው። ያው ማንም ሰው ጥሩ ነገር ከሰራ ያው ተቀባይነት ማግኘት እንትኑ ሰፊ ነው። እኛ ወደ ቡና በተቀላቀልኩበት ዓመት ላይ ከረጅም ዓመት በኋላ ቡድኑ ሲናፍቅ የነበረውን ዋንጫ ካመጡ ተጫዋቾች መሀል አንዱ ነኝ። ከዛ ስኳድ ውስጥ ደግሞ እስካሁን ሰዓት ድረስ ቡድኑን ሳለቅ ያለኝን ያቅሜን እየሰራውኝ ካሉ ተጫዋቾች መሀል በቁጥር ሁለት ነው ምን የቀረ ነው ከዛ ውስጥ አንዱ ነኝ። ሌላው ምክንያት ደግሞ የነሱ ነው የሚሆነው። ብዙ ምክንያት ግን ያው እኔ ግን ያው ቡድኑን በማገልገሌ ስገባ ምደግፈውን ወይም የምወደውን ቡድን ነበረ ያገኘሁትና ለዛ ቡድን እንግዲህ አቅሜን ሳልሰስት አቀርባለሁና ይሄን ነገር የተረዱት ይመስለኛል። ቡና ገንዘብ ማዋጣ ክለብ ነው ይባላል ብዙ ጊዜ። አሁን ባለው በኢትዮጵያ ፕሪሚየር ሊግ ስታንዳርድ ግን ትልቁን ክፍያ ክፍሎ አንተን ነው እዛ መቆየት የቻለውና ይህን ደግሞ ፍቅራችንን ለመግለጽ ነው ለዳዊት ያደረግ ነው ይላሉ። ወደ አንድ ትክለት ሚሊዮን እንደተከፈለ ነው ይባላል። እውነት እውነት ከቡና ጋር ይህን ያህል ፍቅር ካለ ከቡና ጋር ይህን ያህል ውጤት አለ በብሔራዊ ቡድን ደረጃ ግን ብዙም ዳዊት ነው። አዎ የኔም ራስ ምታት ነው ይሄ ነገር። እኔ ራሱ በጣም ይጨንቀኛል። ያው ኮንትራት ነው እግር ኳስ ጨዋታና በዛች ባጭር ጊዜ ውስጥ በምትሰራው ባጭር ጊዜ ውስጥ ክለብን ታገለግላለህ፣ አልፎ ተርፎ ያው ብሔራዊ ቡድን ታገለግላለህ። ግን ያው የክለቦች መዋቀር የክለቦች እንትን ግቡ ብሔራዊ ቡድንን ማገልገል ነው። ተጫዋችም እንደዛ ነው አላማው፣ አገሩ ማገልገል ነው የመጨረሻ ግቡ። የትኛውም ሀገር ላይ ሄደህ በፕሮፌሽናል ልትጫወት ትችላለህ። ነገር ግን ተመልሰህ መተህ ሀገርህን ካላገለገልክ
ምንም ያንተ ፕሮፌሽናል መሆነ አገር ውስጥ ሊግ መጫወት ምንም ትርጉም አልባ ነው የሚሆነውና የኔም ራስ ምታት ነው ለምን እንደሆነ አላቅም ወይ አልተፈቀደልኝ ሊሆን ይችላል ነገር ግን ያው እስካሁን ድረስ ጭንቀቴ እሱ ነው አገሬን አገልግዬ አለኝ ምለውን ነገር ዘጥቼ ወደ ኢትዮጵያም አገሬም ብትጠቀም እጅግ በጣም ደስተኛ ነኝ እንግዲህ ሲፈቀደልኝ ኢትዮጵያ 31 አፍሪካ ዋንጫ በኋላ ሲታክ 31 ዳውት በኋላ አፍሪካ ዋንጫ ስታልፍ የቡድን አባል ነበር ደቡብ አፍሪካ ላይ ምንም አባል ነበር ቡድኑ የነበሩ ተሰልጣኝ ሰውነት ግን ብዙም አያምንበት ነበር ወይም ደግሞ ያንተን የጨዋታ ስታይል ሳቸው ለመከተል አይፈልጉም ነበር የሚል አስተያየቶች ይሰጡ ነበር እሱ ነገር ነው አዎ ያው እንደ ግለሰብ ለሳቸው ነው ኃላፊነት የተሰጠው አሰልጣኙ በሚልህ መንገድ መሄድ አለበት ወይም አሰልጣኙ የሚፈልገው ነገር መተግበር አለበት ያው እሳቸው ወደ ተጫዋች እንት መምጣትም የለባቸው ሜቲክሱ ማይፈቅደው ወደ ተጫዋች ኳሊቲ አትመጣ አንተ ነው ወደ እነሱ ኳሊቲ የምትመጣው ነገር ግን ስተት የተሰራው በየ ማስበው እኔ ነዛ ቡድን ውስጥ ማካተት ይመስለኛል ምክንያቱም እኔ ያለኝን ኳሊቲ አይተው መሰለኝ እዛ ቡድን ውስጥ የመረጡኝና በዛ ነገር ለመጠቀም ከፈለክ ነው መምረጥ ያለብህ መጀመሪያ መርጠ ግን ኖርማሊ መርጫለው አይነት ነገር እንትን ከመሆነ ምንም ያው ያንተ እንትን ቡድን ውስጥ የመቆየት ያህል ብቻ ነው እንጂ ምንም ጥቅም የለውምና እሳቸው ያለ መፈለጋቸው ችግር እሳቸው ብቻ ነው የሚሆነው መልሱን እሳቸው ነው መመለስ ያለባቸው እኔ ግን በማንኛውም ጊዜ ማገልገል ፈልግ ነበር ያው እድሉን ብዙ አላገኘው በተለይ ከናይጄሪያ ጋር ነበር ጨዋታ ላይ ደቡብ አፍሪካ ላይ ከጆኒ ሚካኤል ጋር ነበር እንድትቆም የተደረገውና አንዳንዶች የዳዊትን ኳሊቲ አልታወቀም ማለት ነው ዳዊት ፈጣሪ ተጫዋች ነው እንጂ ሰው ማርክ አርግ እንድትቆም ይገደድ ተጫዋች አይነት አይደለም ስሉ ብዙዎች በተለይ ማህበረሰብ ድረገጽ ላይ ጽፉ ነበር እዚያ ሰብስማማ በትክክል አሁንም ያልኩህ ነገር እሱ ነው እኔን ስትመርጠኝ ሊጉ ላይ ባየኸው እንቅስቃሴ ነው ፕሪሚየር ሊጉ ላይ ባየኸው እንቅስቃሴ ነው እኔም ትመርጠኝ ያንን እንቅስቃሴ ነው በሬ ቡድኑ ላይ እንዳደርግ መፍቀድ ያለበት ያለብለዛ ለመምረጥ ነው ያለበት ከመረጥ ያንን ነገር መጠየቅ አለበት ከኔ በመረጥ ከኔ ነገር ካልተገኘውኝ ነው እኔ ልጠየቅ የሚገባው እንጂ በ10 እና በ15 ቀን ወይም በአንድ ወር ትሬሊክ ወደ ሌላ ሲስተም ውስጥ መከተተኔ ከጥቅሙ ጉዳቱ ነው የሚያመዝነው ስለዚህ ያው እዛ ላይም ያው ጉዳቱ ነው የታየው ምክንያቱም እኔ ነቲን ሳልሆን ነው የወጣሁት እኔ አልነበርኩም ሜዳውስ ገብቻለሁ እንጂ እኔ አልነበርኩም እኔን ለመጠቀም እኔ እንደሆን ከፈለክ ማድረግ ያለበት በመረጥከው ወይም ዳይት አለው በመትለው ኳሊቲ ነው መጠቀም መሞከር ያለበትና ያው እሳቸው እንግዲህ በራሳቸው ሲስተም ነው የሄዱት ነገር ግን ያው እኔ ግን ራሴን ሳልሆን ወጥቻለሁ በተለይ ከአሰልጣኝ ሰውነት ከደቡብ አፍሪካ ከተመለሱ በኋላ ከጋዜጠኛ ገና ነገር ላይቭ ሬዲዮ ላይ ውይይት አድርገው ነበርና እዛ ሬዲዮ ሾው ላይ አንተ እንደሚቀንሱ ጭምር ተናግረው ነበር ስለዚህ ምን ይላሉ አንዳንዶች ዳዊት የገነነ ፍልስፍና ወይም ጂክ የሚባለው የገነነ ነገር ፍልስፍና ለመተግበር ትክክለኛ ሰው ነው ወይም የዛ ፍልስፍና አራማጅ ነው ስለዚህ ከሞደርን ፉትቦል ጋር አይሆንም ይሉት ነገር አለ ሞደርን የሚለው ነገር በራሱ ያጨቃጨቀም ማለት ነው አሁን ካለ አንጻር ስለዚህ ፍልስፍና ምን ምትለይ ነበር አስካንተ እንደለበስ አዎ ማለት ያው እሳቸው ኢንተርቪው ሲሰጡ አጋጣሚ ድኖን አግኝቻ ያዳምጨዋለሁና ገርሞኛል በጣም ሲጀመር እኔን ማወቅ አልነበረባቸው ብዬ አስባለሁ እዛ ቦታ ላይ ያንን ነገር ከናይጄሪያ ጋር ስንጫወት ገብቼ ለመተግበር ስሞክር እሳቸውን እንደምቀበላቸው ማወቅ ነበረባቸው እንጂ እኔ በራሴ መንገድ የሚሄድ የራሴን የሆነ ነገር እንድል ማድረግ ቢሆን ኖሮ ያን እሳቸው የሚሉትን ነገር አልተገበረም ነበር ራሴን ሆኜ ወጥቼ ወይ ቀጥል ነበር ወይ ደሞ የሆነ እንትን የሚለውን ነገር እናይ ነበር ግን አሰልጣኙ የሚለውን ነገር ተግብሬ ነበር በእኔ ያው ማርክ እንዳደርግ ነበር እንትን የተፈለገው ማርክ አድርጌዋለሁ 45 ደቂቃ ውስጥ በጣም ብዙ የሮጠው ካስታወስክ በጣም ብዙ የሮጠው ተጫዋች እኔ ነበርኩኝ ከ90 ደቂቃ ከሮጡት ይበልጥ እና እሳቸውን ያው እንትንል ነበርና እኔ እንቅስቃሴ ማለት ለኔ እንትን ነው ሞዲፋይ የሚደረግ ነገር ነው ጂኬ የራሱ የሆነ እንትን ይኖራቸዋል የራሳቸው የሆነ ሲስተም የራሳቸው የሆነ አመለካከት ይኖራቸዋል እሱ ግን በኔ እንትን የሚለው የሚያድግ ነገር ነው ሞዲፋይ የሚደረግ ነገር ነው እንቅስቃሴው እንዳለ ሆኖ ግን ታሳድገዋለህ ቀደም እንዳልከው ሞደርን የሚለው ነገር የሚያጨቃጨቀው እዚህ ጋር ነው የሚያድግ ነው በቃ በሰዎች ክሬቲቭ ማለት በቃ ራስህን
እዚህ ጊዜ ላይ እዚህ ቦታ ላይ ማስገኘት የምትፈልግ ከሆነ ማሳደግ መቻል አለብህ። ስለዚህ የሚያርግ ነገር ነው እንትኑ ግን አይዲያውን ግን ደግፈዋለሁ። ምክንያቱም ለኛ የሚሆነን እሱ ብቻ ነው። ምንም አማራጭ የለንም ሌላ። ስለዚህ አሁን አዲስ ሰው ተባሩት መጡ ዳዊት ጉዳቱ ባጋጥመው ምኖሩ እሳቸው ምርጫውስ ሊካተት አይችልም ነበር ምሉት ከዚህ ከዚህ እናንሳለን። ከባድ ነው ይሄ። ባለፈው ሰልጣኝ ባረቱ መልእክት አስተላልፈውልን ነበርላል ያል መጥቶ ጉዳት ስላጋጠመው ይላል መጥቶ ስላልፈለኩ ደጋፊ ግን አልተረዳም ነበር ወይ ደግሞ ደጋፊው ግን ራሱ አመልካከት ነበር ያልተጠራው ዳዊት ለሁለት ጨዋታዎች ከባዚ ከመጣላ ሲጫወት ዳዊትን ያልጠሩት የከመና ሪዛልቱ ሳይ ዝም ብለ ያልጠሩት ነበር እንዴ ነበር እሱ ላይ ሰጥቶ ምግለጫ ያልተው ነገር ነበር እሱ አልተጠራው። አዎ ያው ሚስ አንደርስታንዲንግ አለ እዚህ ጋር። እኔና ሁለት ተጫዋቾች ከአዋሳ የዝግጅት ወቅት ስንመለስ ከጥታ ወደ አንጎላ ነው ቡድኑ የሄደው። በዛን ወቅት ላይ ሶስታችን በጉዳት እዚ እንድንቀር ተደረገ። ህክምና እንድንከታተል ህክምናውን እየተከታተልን ነበር። እንደመጡ የአንድ ቀንና የሁለት ቀን ረፍት ነው የነበረው። ከጥታ ወደ ብራዚል ነው የሄዱት። እዛ ቡድን ውስጥ ያው እንቀላቀላለን ብለን አስበን ነበር ግን ያው ጉዳታችን እንዳንቀላቀል አርገው ነበር። ከዛ ቡድኑ ሄደ። ቡድኑ ሄዶ ሲመለስ የቡድኑ አባል እንደነበረን ነው እናቀመው። ምክንያቱም ህክምና ምን ከታተለው ከፌዴሬሽኑ ጉሰዎች ጋር በመነጋገር ነበርና ቀጥታ እንደመጣው ግን ቡድኑ እንደመጣ ሁለት ልጆች እንዲቀላቀሉ ተደርጓል። እኔ ያው ማቆውን ነበር መናገር የነበረብኝ ሚዲያዎች ጠይቀውኛል። እነሱ ጋር የፈጠረ ቅሬታ እንዳለ አሁን ሰምቻለሁ። ነገር ግን እኔ ይሄ አይመለከተኝም። እኔ የሚመለከተኝ መጠየቀውን መመለስ ግዴታ አለብኝ። እንደ ተጫዋች ከሚዲያው ጋር ተግባብቼ መስራት እንዳለብኝ ስለማስብ የሚጠይቁኝን ነገር መመለስ ግዴታዬ ነው። ስለዚህ በወቅቱ ተጠይቀሃል ወይ የሚል ጥያቄ ሲጠየቅ አልተጠየቅኩም ብዬ መለስኩኝ። ሲመጡ ስለኔ ጤንነት አልተጠየቅኩም። አሁንም ቢሆን ይፈልጉኛል አይፈልጉኝም ሌላ ጉዳይ ነው። ቡድን ውስጥ እንድቀላቀል መፈለግ የአሰልጣኙና የስታፉ ጉዳይ ነው። ነገር ግን እኔ ግን አልተጠየቅኩም። እንድቀላቀልም እንዳልቀላቀልም ምንም የተጠየቀ ነገር የለም። ስጠየቅ በወቅቱ እኔ ከኢትዮጵያ ቡና ጋር አዋሳ ላይ ነበርኩኝ ለዝግጅት ዘይጄ ነበር። ስጠየቅ ያው እንዳልተጠየቅኩኝ ያለውበት ኮንዲሽን ማለት ነው። ስጠየቅ እንዳልተጠየቅኩኝ መልሻለሁ። ይሄ ነገር ያው እነሱ ላይ ትንሽ ቅሬታ ፈጥሮ ነበር። ነገር ግን ያው ይሄ ነው መልሱ። እስቲ ወደምትወደው ክለብ ወደ ቡና ለመልሰና ዘንድሮ ዝግጅት ላይ ያላችሁት አዲስ ውድድር አመት አለ። ቡና በኢትዮጵያ ፕሪሚየር ሊግ ውስጥ እንግዲህ ዋንጫ ያገኛል ተደረገበት ቲም ነው እና ዘንድሮ ስትጠላው ማው ያው ዘንድሮ ያው ስኳድህ ነው እንትን እንድትል የሚያደርገህ እንድት ዋንጫ እንድትበላም የምታገኘው ውጤት የሚወሰነው በስኳድህ ነው። አሁን ላይ ሆኜ እንደዚህ ነው አለልህም። ነገር ግን ጥሩ ጥሩ ተጫዋቾች ገብተዋል። ከመቼውም ጊዜ በላይ ቡድኑ በጀት በድቦ የተሻሉ የሚባሉ ተጫዋቾችን ወደ ቡድኑ አምጥቷል። ስለዚህ እዚህ ጋር ሆነ የምታልመው ነገር አለ፣ የሚታይ ነገር አለ። ነገር ግን ያው ሜዳው የሚሰጠህን ነገር ትቀበላለህ። ግን ያው እዚህ ጋር ሆነን ያው ጥሩ ነገር እንደምናገኝ የሚያሳይ ነገር ከስብስባችን አንጻር እያየሁኝ ነው። አሁን በወዳጅነት ጨዋታዎች ላይም እያየን ያለ ነው ያንን ነው። ሶስት እና አራት ጨዋታዎችን አድርጎ ቡድኑ አሸንፏል እንዳለ። ስለዚህ ይሄ ቡድን ያው ጥሩ ነገር ያጋጥማል ብዬ አስባለሁ። እስቲ ስለ ፕሮግራም ፎርማት ብትጠይቀኝ። በተለይ የኢትዮጵያ ፕሪሚየር ሊግ ፕሮግራም ፎርማት ብዙዎች ምን ይሉታል? በማሁን ሰዓት ጨዋታዎች ይከናወናሉ፣ ለደጋፊ የማይመች ሰዓት ወይም ስምንት ሰዓት ፀሐይ ነው ዘጠኝ ሰዓት ላይ ሄደ እንደዚህ አይነት ነገሮች ይመጣሉ። በስራ ቀን ሰኞ ቀን ዘጠኝ ሰዓት ሊደረግ ይችላል ጨዋታዎች እና ብዙ ጊዜ መገናኛ ብዙሀን ከደጋፊ አንጻር ነው የምናወራው። ደጋፊ መቶ ማየት አይችልም ፀሐይ ስለሆነበት ነው። ከተጫዋች አንጻር ስንበላስ ከሁለቱም አንጻር ስታየው አይሆንም፣ ለእኔ የማይስማማ ነው። ምክንያቱም ከደጋፊ አንጻር ካየኸው አብዛኛው ሰው ሰራተኛ ሊሆን ይችላል፣ የራሱም የንግድ ስራ የሚሰራ ይኖራል ምናምን። ለእነሱ ምንም አያመችም፣ ስምንት ሰዓት እና ዘጠኝ ሰዓት የሚሆኑ ጨዋታዎች አያመችም። ከተጫዋች አንጻርም ካየኸው ሌሎች አለማቶች ላይ የምናያቸው ነገሮች አሉ። ኢቨን አንተ ወክ ለማድረግ ብትፈልግ እንዴት የትኛውን ሰዓት ትመርጣለህ? ኢነርጂ ራሱ ሉዝ የምታረገው ኢነርጂ ራሱ የምታወጣው ሉዝ የምታረገው ይለያያል።
አቅምን እንድታወጣ የሚያደርግ ሰዓት አይደለም። አቅምን መውጣት መቻል አለበትና ሰዓቱ አይስማማም። ፕላስ እነሱም ደጋፊውም የኛ ሀገር ስቴዲየም ካየው በተወሰነ መልኩ ነው ጥላ ያለበት። ሌላው ቦታ ላይ ባዶን አው ፀሐዩም ንፋስ ሁሉም ነገር የሚያገኘ ነውና ከዛ አንፃር ራሱ ሰዓቱ ቢስተካከል የብዙ ተመልካቾችን ቁጥር ማየት እንችላለን ስቴዲየም ውስጥ። ፀሐዩን ፍራቻ ራሱ ይሁን የማይመጣ ብዙ ሰው አለ ኳሱን ይወደድና ከሱ አንፃር ፕላስ ተጫዋቾቹም ራሳቸውን አውጥተው እንዲጫወቱ ከመሰብ አንፃር ሰዓቱ እንዳልከው ገፋ ቢል ፀሐዩ ከተለቀች በኋላ ቢሆን አቅምህን መውጣት ትችላለህ ይያስባል። በኢትዮጵያ ፕሪሚየር ሊግ ጨዋታ ብዙ ክልሎችን ልትጓዝ አድርገዋል። ብዙ ኢትዮጵያ ክልሎችን ልታድርገዋል እና ብዙ ምን ይመስላል? ክልል ስቴዲየሞች ላይ ጨዋታዎች አትሞስፌራቸው ምን ይመስላል? አዎ ያው እኛ ሀገር በተወሰነ መልኩ በፕሌን የምትጓዛቸው ጉዞዎች ትንሽ ናቸው። ወደ ድሬዳዋ ወደ መቀሌ ምናምን ስትሄድ ብቻ ነው በፕሌን የምትሄደውና ከዛ ውጪ ግን እንዳለ በመኪና ነው የምትጓዘው። እና አሁን ፎርማቱ ራሱ እንዳልከው የአዋሳ ጫውቶ ሀረር እንድትሄድ ሊያደርግ ይችላል። እና በእኛ ሀገር የትራንስፖርት ትራት አንተ ምን ያህል እንትን ነው በዛ ላይ ያው ክለቦች ሁሉም ክለቦች ለተጫዋቾች ተገቢ የሆነ እንክብካቤ ሊያደርጉ ይችላሉ። ያው ጣሁን ኢነርጂ የምትመለስበት ኮንዲሽን ላይኖር ይችላል ከምግብ ጀምሮ ማለት ነው። እና ብዙ ችግሮች አሉ በዛ ውስጥ። እንደዚህ አይነት ውድድሮች ማካሄድ በጣም ከባድ ነው። እና እዛም ድረስ ሄደ ያንን ሁሉ መከራ ያንን ሁሉ እንትን አይተህ ደግሞ የሚያጋጥምህ ሜዳ ደግሞ ይበልጥ በጣም የሚያሳስብ ሜዳ ነው። በጣም በቃ ምቹ ያልሆነ ሜዳ ነው የሚያጋጥምህ። እና ምን እንደምታደርግ ሶሪ ድምፁ እንዳይገባ ድጋሚ ላውራ እና ያው የተለያዩ ክልሎች ላይ የሚሄዱ እድሉ አግኝቻለሁ። የተለያዩ ክልሎች ላይ በመትሄድበት አጋጣሚ በመኪና ነው አብዛኛውን ክልሎች የምትሄደው። ረጅም ርቀት ነው የምትጓዘው። ረጅም ርቀት ሄደህ ያው የሚያጋጥምህ ሜዳም ያን አንተን እንድታደርግ አንተነትን እንድታወጣ በዛ ስለማመን ነው፣ በተፈጥሮ ስለማመን ነው። እና ራስህን አውጥተህ እንትን እንድትል የሚያደርግ አይደለም። እና አይመቸኝም እኔ በአጠቃላይ የተዘዋዙረውም ራሱ ያለው ነገር ብዙ አይመቸኝም። ፐርፎርማንስ ላይ ግጽም ነው እጅግ በጣም ቀን የምትጓዝ ከሆነ የቀን ፕሮፌሽናል ተጫዋቾች በኢየሱስ ቀን ጫወቱ ግን እንደ ለምንድነው ሳምንት ሶስት ጨዋታ ያደርጎለ እንዲ የሚል አስተያየቶች ብዙ ጊዜ ትሰማለ። የኛ ሀገር ተጫዋቾች አንጻር ደግሞ ስትመለከተው በተለይ ጉዞ ልክ አለመሆኑ፣ ሜዳው ትክክል አለመሆኑ፣ ሪከቨር የምታደርግበት መንገድ ልክ አለመሆኑ ራሱ ተጽዕኖ እንዳለ እንድታወቅ ስለፈለግኩ ጫ ልክ ነው ልክ ነው ልክ ነው። ግን በዚህ ሁሉ ጊዜ ግን የቡና ደጋፊዎች በተለይ የአንተ ክለብ ቡና ደጋፊዎች አብረው ከክለቡ ጋር መጓዝ ይታወቃሉ። በሄዳችሁበት አብረው በማዜም ከበርካታ ዜማዎች መካከል አንተ በጣም የሚጥም የቡና ትፎዞች ሲሉት ደስ የሚሉት እኔ በጣም ደስ የሚለኝ ያው እኔ ያው ቡና ከመግባቴ በፊት የቡና ደጋፊ ነበርኩ። ተጫዋችም እያለሁ የቡና ደጋፊ ነበርኩ። መሀል ገብቼ ነበረ። ዋናው ከሚያቀጣጥሉት መሀል አንዱ ነው የነበርኩኝ። እና ነገር ግን ምንድነው ደስ የሚል አለ። ከልጅነት ጀምሮ ያደግክበት እየሰማ ያደግከው ዜማ አለ። እሱ ይበልጥ ደስ ይለኛል። ነገር ግን እኔ አሁን ሜዳ ላይ ሆኜ ግን ስሰማው የብዙነሽ በቀለ ይመስለኛል ዘፈን፣ እሱ ተቀይሮ የተዘፈነው ዘፈን አለ። ልቤን አስጨንቆት ነው የብዙነሽ ከባለ ሰሳት አስጨንቆ አደገኛ ቡና ነው ስምክን ሳላነሳ ስውል ይለኛል ቅር ምናምን ቡና ቡና ኮፊ በጣም ነው የምወደው። ይሄ ውስጥ እዛ ሆኜ የሆነ ውስጤን እንትን ያደርገዋል። በዛውም በጣም ዳዋ ለአዲሱ የውድድር ዘመን 56 ጎሎች ነበር ያስቆጠርከው። አዲሱ የውድድር ዘመን ላይ ቡና ትፎዞች ብዙ ነገር ካንተ ይጠብቃሉ እና በአጠቃላይ የምትላቸው መልእክት ካለ እድል መስጠት። አዎ እኔ ያው ብዙ ጊዜ ሚዲያዎች ላይ የመቅረብ እንትኑ ነበረኝ እና ስቀርብ እኔ
ኢትዮጵያ ቡናን በጣም ነው የምወደው። ደጋፊውን ይበልጥ በጣም ወደዋለሁ፣ ወዳቸዋለሁ። ነገር ግን እኔ እንዲሆን ነው የምፈልገው፣ መዋደዳችን ይበልጥ እንዲሆን፣ ተጫዋቾቹም በፍቅር እንዲጫወቱ ስለምፈልግ፣ ቡድኑ እንዲወዱ ስለምፈልግ የአደጋገፍ እንትኑ በተወሰነ መልኩ ቢቀየር ደስ ይለኛል። በተወሰነ መልኩ ስለ ቡድናቸው እንዲወዱታል። ቡድናቸው ከመውደድ የመነጨ ይሆናል ተቃውሞቹን የሚያሰሙት። ነገር ግን እነሱ ግን ምን ያህል ተጫዋቾቹን እያገዙት ነው፣ ምን ያህል ተጫዋቾቹን እየጎዱት ነው የሚለው መታየት አለበት ብዬ አስባለሁ። እና ተጫዋቾቹን እንዲጠቀሙ ነው የምፈልገው። ተጫዋቾቹ በተጠቀመ ቁጥር ቡድኑ ይጠቀማል፣ ቡድኑ በተጠቀመ ቁጥር ደጋፊው ይጠቀማል። ደጋፊ ሁሌ እየሳቀ እየተደሰተ እንዲወጣ ከተፈለገ እንደዛ በዝናብ በፀሐይ በውርጭ ምን ሳይሉ ስቴዲየም ውስጥ ገብተው የሚደግፉትን ቡድን ማሊያ የለበሰን ተጫዋች ቢያከብሩት፣ የእኩልነት አይነት ስሜት ቢሰማ ማለት እነሱ መብታ ይሄ ዓለም ላይ ያለ ነገር ነው። ኢትዮጵያ ቡና ደጋፊዎችን ብቻ አትቃወማቸውም። በግለሰብ ደረጃ የሚወዱት ተጫዋች ይኖራል፣ ይሄ መብታቸው ነው። ነገር ግን ሌሎች ተጫዋቾችን መበረታታት መቻል አለባቸው። እነሱ የሚወዱት ያ ተጫዋች ይበልጥ አቅሙ እንዲጎለበት፣ ይበልጥ ጥሩ እንዲሆን የነዛ ተጫዋቾች እገዛ ስለሚያስፈልገው፣ ስለዚህ እነሱ ተጫዋቾችን መበረታታት መቻል አለባቸው። እነሱም የቡና ማሊያ ስለለበሱ በጣም ክብር ሊገባቸው ይገባልና እነሱን የሚደግፉበት መንገድ በተወሰነ መልኩ ቢሻሻል ደስ ይለኛል ብዬ አስባለሁ። ያው እንግዲህ መስቀል በዓላችን የክርስትና እምነት ተከታዮች ዘንድ በተሰፊው የሚከበረው መስቀል በዓል በጥሩ ሁኔታ አልፏል። ጥሩ እጅግ በጣም ጥሩ ነበር። አሁን ደግሞ የሚቀጥለው በዓላችን ያው አረፋ በዓል ነው። ለመላው የእስልምና እምነት ተከታዮች መልካም የአረፋ በዓል እንዲሆንላቸው እመኛለሁ።